ሰላም እንዴት ናችሁ? ሙለር ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ በቴሌግራም እንዴት አድርገን ገንዘብ ማግኘት እንደምንችል አሳያችኋለሁ። በጣም አሪፍ መንገድ ነው። አንድ ፖስት በፖስትም ቁጥር ሚኒመም ትንሹ የሚባለው $1 ነው። ከዛም በላይ በጣም ማግኘት እንችላለን። አስቡ፣ ሚኒመም ማለት አንድ ፖስት ነው የምንፖስተው። በዛ ፖስት $1 ወይም ደግሞ በኢትዮጵያ 42 ብር ያህል በቀላሉ ማግኘት እንችላለን። እኔ ሞክሬውና በጣም የወደድኩት መንገድ ነው። ይሄ መንገድ በቅርብ ጊዜ ነው የጀመረው፣ ብዙዎች አላወቁትም እና ይሄ ዌብሳይቱ ራሱ ከተከፈተ ቅርብ ጊዜ ነው። ገና እንደተከፈተ ትዝ ይለኛል፣ ገብቼ ቼክ አድርጌው ነበር። አሁን ነው ይሄን አገልግሎት መስጠት የጀመረው። በጣም ገራሚ ዌብሳይት ነው። እኔ ወድጄዋለሁ። በአንድ ቀን ውስጥ ነው ጀስት ለሙከራ ብዬ ሁለት ፖስቶችን ፖስትቼ $2 ያህል አግኝቻለሁ እና ይሄን ነገር ለናንተ ለማሳየት ነው የመጣሁት። ይሄን መንገድ ወይም ደግሞ ይሄን ገንዘብ ለማግኘት ለናንተ የሚያስፈልጋችሁ የቴሌግራም ቻናል ወይም ደግሞ የቴሌግራም ግሩፕ ነው። ማንኛውም አይነት ግሩፕ ወይም ማንኛውም አይነት ቻናል ይሆናል እና ብዙዎቻችሁ ብዙ ቻናል አላችሁ በቴሌግራም ላይ ማለት ነው። ነገር ግን ከዛ ቴሌግራም ቻናል ላይ አንድ ሳንቲም ራሱ ያገኛችሁ አይደለም። ከስንት አንድ ወይም ደግሞ የተለያዩ ፕሮሞሽኖች ሲመጣላችሁ እነሱን ያስተዋወቃችሁ የተወሰነች ብር በካርድ ልታገኙ ትችላላችሁ። ነገር ግን እንደዚህ የሚከፍላችሁ ነገር እስካሁን አልተገኘም። ዛሬ ግን እንዴት አድርጋችሁ አንድ ፖስት ከፖስታችሁ ሚኒመም ማለት ነው $1 እንዴት ማግኘት እንደምንችለው አሳያችኋለሁ። እኔ በተቻለኝ አቅም ቪዲዮ ላለማንዛዛት ሞክራለሁ። እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆይታችሁ ስቴፕ እንዳትስቱ ማለት ነው። ስለዚህ አሁን ቀጥታ ወደ መረጃውን የምገባው እንደነገርኳችሁ ለእናንተ የሚያስፈልጋችሁ ቴሌግራም ቻናል ወይም ደግሞ ግሩፕ ነው። እሱ ካላችሁ አሁን እኔ ማድረጎን ስቴፕ በመከተል ዌብሳይቱ ላይ ትገቡና የምታደርጉት ነገር አሳያችኋለሁ። አሁን ቀጥታ ወደ ክሮም ብራውዘር ነው ሄደው እናንተ የምትጠቀሙትን ብራውዘር ትከፍታላችሁ። ከዛም በኋላ የምትጠቀሙበት ብራውዘር ዌብሳይት አለ። ያ ዌብሳይት ሬጂስተር ካደረጋችሁ በኋላ ነው ገንዘብ የምትሰሩት። ስለዚህ ክሮም ላይ ገባለሁ። እናንተ የምትፈልጉትን ብራውዘር ከፈታችሁ በኋላ እዚህ ጋር ቴሌጋ.io ብላችሁ ሰርች ታደርጋችሁ ዌብሳይቱ ይሄን ይመስላል። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ቴሌጋ.io ብላችሁ ሰርች ታደርጉ ዌብሳይቱ እንደዚህ ይመጣላችኋል። በጣም ገራሚ ዌብሳይት ነው። በአጭር ጊዜ ውስጥ ነው ብዙ ተጠቃሚዎችን ማፍራት የጀመረው። ይሄ ዌብሳይት ሲለቀቅ ትዝ ይለኛል ይሄን ያህል አገልግሎት መስጠት አልጀመረም። ጀስት ዝም ብዬ አይቼ ነበር የወጣሁት። አሁን ግን ከተወሰነ ጊዜ በኋላ ስመለስ ገንዘብ በአድቨርታይዚንግ መክፈል ጀምሯል። በጣም ገራሚ ዌብሳይት ነው። እንደምታዩት ሰዎች በቀላሉ ብዙ ገንዘቦችን ይሰራሉ ማለት ነው። ቴሌግራም ቻናል ይሸጥበታል፣ አድቨርታይዚንግ ይሰራበታል። በጣም ብዙዎች ደግሞ $1000 በላይ ነው በቀን እየሰሩ ያሉ። ስለዚህ እኛን እድል እኛ መጠቀም እንችላለን። ስለዚህ አሁን ሬጂስተር ለማድረግ ምን እናደርጋለን? እዚህ ጋር በቃ ሲጠቆምኳችሁ 3 ነጠብጣብ አለች። እሷን ስንጫን እዚህ ጋር ሬጂስተር ወይም ደግሞ ሳይን አፕ የሚል ይመጣላችኋል። ልክ ሳይን አፕ ምትነው ስትጫኑ ምንም ፕሮሰስ የለውም። ጀስት ኢሜላችሁን ጠይቋችሁ ካስገባችሁ በኋላ ክሬት አካውንት ትሉታላችሁ። በኢሜላችሁ ቬሪፊኬሽን ኮድ ይልክላችኋል። እሱ ቬሪፊኬሽን ኮድ አስገብታችሁ ፓስወርድ ሰጣችሁ መግባት ነው። ጀስት እንደ ማንኛውም ዌብሳይት ነው። ስለዚህ እኔ አሁን አካውንት ስላለኝ ሎጊን እለውና ተመልሼ እመጣለሁ ማለት ነው። ልክ ሎጊን እንዳላችሁት እንደዚህ ነው ይመጣላችሁ። አሁን እዚህ ጋር የተለያዩ ኦፈሮች አሉ። እዚህ ጋር ሰዎች ምን ያህል ገንዘብ እያገኙ ነው፣ ብዙ ነገሮች አሉበት። እናንተም እነዚህን ገብታችሁ ማየት ትችላላችሁ፣ ስለ ዌብሳይቱ በደንብ ማወቅ ከፈለጋችሁ ማለት ነው። እኛ ግን አሁን እኔ እንዴት አደርጋችሁ ቻናላችሁን እዚህ ዌብሳይት ላይ እንዴት እንደምታስመዘግቡና እንዴት ገንዘብ ማግኘት እንደምትችሉ አሳያችኋለሁ። ምንም የሚያስፈልገው ቅድመ ሁኔታ የለም። ቀጥታ ዳይሬክት ወደ ስራው ነው የምትገቡት። እሺ አሁን ወደ አካውንታችሁ ሬጂስተር አድርጋችሁ ሎጊን ብላችኋል። ከዛም እዚህ ጋር ምንድን የምታደርጉ 3 ነጠብጣብ የቀድሞውን ትጫናላችሁ። የዛን ዛት እንደዚህ አይነት ፔጅ ይከፍትላችኋል። ባይዘዌ ይሄ እንደምታዩት እንደነገርኳችሁ ባላንስ ብሎኝ ያስቀመጠልኝ ባላንስ አለ። ይሄ ማለት በአንድ ቀን በሁለት ፖስት የሰራሁት ነው እና እንዴት ገንዘብ ይሄን ያህል ወደ 20 ሳንቲም እንድትቆረጥብኝ ማሳያችኋለሁ። ጀስት እናንተ አሁን 00 ባላንስ ነው የሚላችሁ። እዚህ ጋር ፕሮፋይል ማይ ፕሮጀክት ማይ ቻናል ምናምን ነገር ሚል አለ። እናንተ ከፈለጋችሁ ገብታችሁ እዩ። እኔ ላለማንዛዛት ቀጥታ ዳይሬክት ወደ መረጃው ስገባ እዚህ ጋር ማይ ቻናልስ ኤንድ ቻትስ ሚል አለ። ማይ ቻናልስ ኤንድ ቻትስ ምትሏን አንዴ እንጫናለን። የዛኔ እናንተ እስካሁን ከተጠቀማችሁ ቻናሎች ውስጥ ያመጣላችኋል። ለእናንተ ባዶ ነው የሚያመጣላችሁ። እኔ አሁን እዚህ ጋር እንደምታዩት ኦሪጂናሉ አካውንቶችን እዚህ ጋር የቴሌግራም ማለት ነው እነሱን አስገብቻለሁ። ሙለር አፕ ሚሊዮን ቻናል እና ሙለር አፕ ግሩፕ ሚሊዮን ቻናል ግሩፕ አስገብቻለሁ እና በዚህ በሙለር አፕ ቻናል ላይ 3 ፕሮጀክቶችን ሰርቻለሁ። በሙለር አፕ ግሩፕ ደግሞ አንድ ፕሮጀክት አጠቃላይ 4 ፕሮጀክት አለ። አንዱ በሙለር አፕ ግሩፕ ላይ አሁን ገና መፖስቴ ነው። እንዴት ስፖስት ያለውንም ስቴፕ አሳያችኋለሁ እና በእነዚህ አግኝቻለሁ ማለት ነው። እናንተ እዚህ ጋር ምንድነው የምታደርጉት? በቀይ በቢጫ ማለት ነው አድ ቻናል ሚላለ። እናንተ እዚህ ጋር ባዶ ስለሆነ ምንም አይነት ነገር አትንኩ። አድ ቻናል ምትላለች። አድ ቻናል ምትሏን ትጫናላችሁ። ልክ የዛኔ ለቻናላችሁ የሚያስፈልጉትን መረጃዎች ይጠይቃችኋል እንደዚህ ማለት ነው። ስለዚህ እዚህ ጋር ምንድነው የሚለን አሁን እናንተም ማስገባት የምትፈልጉት ቻናል ነው ወይስ ግሩፕ ነው ይላችኋል። ቻት ማለት ግሩፕ ነው። ስለዚህ አሁን እኔ ለእናንተ ሌላኛውን ቻናሌን እያስገባው አሳያችኋለሁ። እኔ ማስገባው ቻናል ስለሆነ ቻናል የምትለውን እጫናለሁ። ልክ ቻናል የምትለውን ስጫን ቲክ ይሆንልኝ። ቀጣይ ምን ይላል? ቻናል ወይም ደግሞ ቻት ሊንክ ናለን። ስለዚህ እኔ ደግሞ የቴሌግራም ቻናል ሊንክ አስገባለታለሁ።
ቪዲዮ እንዳይረዝም ፎዝ አድርጌ ልመለስ ማለት ነው። እሺ እንደምታዩት በማልቲታብ ወደ ቴሌግራም ገብቻለሁ። አሁን እኔ የጨመርኩ ማሳያችሁ ሙለር አፕ 2 ሚለው ነው። ስለዚህ አሁን ይሄን ቻናል እጫናለሁ። ከዛም እዚህ ጋር የቻናል ሊንክ ይጠይቃችኋል። ስለዚህ እናንተን ቻናል ሊንክ እንደምታዩት የኔ ሙለር አፕ 2 ነው። የራሴን ዩዘር ኔም አውቃለሁ። እናንተም የራሳችሁን ዩዘር ኔም እዚች ጋር በላይ በኩል ማሳያችሁ ማለት ነው። እዚች ጋር ቻናል ሊንክ ወይም ደግሞ ቻት ሊንክ ሚለው ቦታ ላይ እናንተን ዩዘር ኔም የቻናላችሁን ታስገባላችሁ። እኔም አስገብቼ እመለሳለሁ ማለት ነው። እንደምታዩት ሙለር አፕ 2 እለዋለሁ። እንደምታዩት ሞልቼለታለሁ። ከዛም በኋላ ቻት ወይም ደግሞ ቻናል ታይትል ይላችኋል። እዚህ ላይ ደግሞ የቻናላችሁን ታይትል ታስገባላችሁ። የኔ ቻናል ታይትል ሙለር አፕ 2 ነው። ስለዚህ እኔም ቻናል ታይትሌን አስገባለሁ። እናንተም የራሳችሁን የቻናላችሁን ስም ታስገባላችሁ። ከዛም እዚህ ጋር የተለያዩ ነገሮች ይጠይቃችኋል። እነሱን ትተውታላችሁ ማለት ነው። እና እዚህ ጋር ላንጉዌጅ አለ። ላንጉዌጅ እንግሊሽ ላይ ያለው። አሁን እዚህ ጋር ገንዘብ ነው። ገንዘብ የምናገኝበትን መንገድ እንመርጣለን። ፕሌስመንት ፎርማት ይባላል። ይሄ አንደኛ ላይ ያለውን ቲክ ታረጋችሁ እነግራችኋለሁ። አንደኛ ላይ ያለውን ቲክ ታረጋላችሁ። ሁለተኛ ላይም አለ፣ እሱንም ቲክ ታረጋላችሁ። ሶስተኛ ላይ ያለውንም ቲክ ታረጋላችሁ ማለት ነው። ይቅርታ እዚህ ጋር መጨረሻ ላይ ሪፖስት ምትሏን ተውት። እሷ ምንድነው ነግራችኋለሁ። አሁን ሶስቱንም ቲክ ካረጋችሁ በኋላ ልንገራችሁ። እዚህ ጋር 1/24 ሚላላ ይሄ ምን ማለት ነው? አንድ ፖስት ስትፖስቱ በእናንተ ቻናል ላይ ምን ያህል ሰዓት ይቆይ የሚል ነው። ስለዚህ በአንድ ፖስት 24 ሰዓት ይቆይ የሚል ነው። ሁለተኛው ደግሞ 48 ሰዓት፣ ሶስተኛው ደግሞ 72 ሰዓት ማለት ነው። ለእያንዳንዱ ዋጋ ትተምናላችሁ። ስለዚህ ለምሳሌ አሁን 1/24 በሚለው ላይ ለ24 ሰዓት የሚቆየው ፖስት ምን ያህል ገንዘብ ወይም ደግሞ ምን ያህል ዶላር ትቀበላለ ነው። እናንተ ሚኒመም $1 አስገቡ። ምክንያቱም ከ$1 በላይ ብዙዎቻችሁ አድቨርታይዘሮች አይፈልጉም። ስለዚህ አንድ አስገቡ። ሁለተኛው ላይ ደግሞ ለ48 ሰዓት ሚኒመም ራሱ $2 ስለሆነ 2 እናስገባለን። ለ72 ሰዓት ደግሞ $3 ነው ሚኒመም። ስለዚህ $3 እናስገባለን። $3 ማለት ነው። ስለዚህ ካሁን በኋላ ለኛ አድቨርታይዚንግ ከ$1 እስከ $3 በሚኒመም ማለት ነው አድቨርታይዚንግ ይመጣልናል። እዚህ ጋር ሴሌክት ቻናል ቶፒክ ሚላለ ቻናል ቶፒካችሁን ትመርጣላችሁ። የኔ ቻናል ቶፒኩ ኤዱኬሽን ስለሆነ እዚህ ጋር ኤዱኬሽን ፈልጌ አስገባለሁ። እናንተ ግን የራሳችሁን ቻናል ቶፒክ ታስገባላችሁ። አሁን ሊንክ አስገብተናል፣ ስማችን አስገብተናል፣ አድቨርታይዚንግ መርጠናል። እና አሁን እዚህ ጋር ምንድነው የምታደርጉት? አቫተር ወይም ደግሞ የቻናላችን ፕሮፋይል አስገቡ እያለን ነው። ስለዚህ እኔ ከታች ባለው ማልቲታብ ላይ የኔን የቻናል ፕሮፋይል ኢሜጅ ሴቭ አድርገውና ወደ እሱ አስገባለሁ። ሴቭ ብየዋለሁ። ስለዚህ አሁን ከላይ ደግሞ በላይኛው ታብ ላይ ሁለት ታብ ያደረኩት ለእናንተ እንዲታያችሁ በሁለቱም መንገድ እንዲገባችሁ። ስለዚህ አፕሎድ ምትሆና ነጫንና እኔ አሁን ሴቭ ያደረኩትን የቻናሌን ፕሮፋይል ፒክቸር ወይም ደግሞ ሎጎ አስገባለታለሁ ማለት ነው። አፕሎድ ምትሆናን ተጭናችሁ ከዛ ሴሌክት ኢሜጅ ይላችኋል። የዛኔ ታስገባላችሁ። አስገብቼ ልመለስ። ልክ እንደዚህ ሲመጣላችሁ እንደምታዩት ፕሮፋይልን ጫናለሁ፣ ደንለዋለሁ። የዛኔ ወደ ዌብሳይቱ ይገባልኛል። ከዛም እዚህ ጋር ቻት ወይም ደግሞ ቻናል ዲስክሪፕሽን ጠይቃችኋል። ስለዚህ እናንተ የምትጠቀሙበትን የቻናላችሁን ዲስክሪፕሽን ቦክስ ኮፒ አድርጋችሁ ትይዛላችሁ። ኮፒ አድርገዋለሁ። ከዛም እዚህ ጋር ቻት ወይም ደግሞ ቻናል ዲስክሪፕሽን የሚለው ላይ ገብቼ ፔስት አድርገዋለሁ ማለት ነው። አሁን እንደምታዩት ቻናሉን ዲስክሪፕሽን ፔስት አድርጌዋለሁ። አሁን ጨርሳችኋል። ምንድነው የምታደርጉት? መልቲታቡን ልመልስላችሁ ነው። አሁን ከዚህ ከቻናላችን ላይ የሚያስፈልገንን ነገር ጨርሰናል። ስለዚህ ወደ ዌብሳይቱ እንመለሳለን። ከዛም እዚህ ጋር መስማማት ያለባችሁ የራሳችሁ ህግ አላቸው። እዚህ ጋር ማለት እቺን ቲክ እናደርጋለን። ልክ ቲክ አደረግን በኋላ ራይት ይሆንልናል። አሁን ቼክ እናደርጋለን። የቀረን ነገር ካለ ቻናል መርጠናል፣ ሊንክ ታይትል ምናምን አስገብተናል። በቃ አሁን ጨርሰናል። ስለዚህ እዚህ ጋር ምንድነው የምናደርገው? ክሬት ምትላለች። ክሬት ምትሏን አንዴ እንጫናለን። ልክ ክሬት ምትሏን ስንጫን ምን ያደርግልናል? እንደ ዩቲዩብ ቻናል በብዛት ዩቲዩብ ላይ ካወቃችሁ ቻናላችንን ገምግሙ ነው የሚቀበሉት። ስለዚህ ይሄኛውም ቻናል ከነሱ ተርም ኤንድ ሰርቪስ ጋር የሚገናኝ ወይም ደግሞ ማይጣረስ ከሆነ ቻናላችንን ይቀበላሉ። ኔትወርክ እያስቸገረኝ ስለሆነ ነው። እና ልክ እናንተ ያን ሙሉ መረጃ አስገብታችሁ ስትጨርሱ ቻናል አንደር ሞዴሬሽን ይላችኋል። ይህ ማለት በ48 ሰዓት ውስጥ ቻናላችሁን ገምግመው የሚቀበሏችሁ ከሆነ በቀላሉ ይቀበሏችኋል። ያው ምናልባት ችግር ያለበት ቻናል ካለ ደግሞ ይመልሳችኋል ማለት ነው። እኔ አሁን ልመለስ ወይም ደግሞ ኢሜል ላይ ገብቼ የሚልክልኝን ኢሜል አሳያችኋለሁ፣ ቪዲዮ እንዳይረዝም ማለት ነው። እና እንደምታዩት እንዳልኳችሁ ቻናል አንደር ሞዴሬሽን ሚለው እያለኝ ነው፣ ሶስተኛ ቻናሌን ማለት ነው። ስለዚህ አሁን በኢሜል ላይ የተላከልኝ ሜሴጅ አለ፣ እሱን ገብቼ ላሳያችሁ። ቻናላችሁን ሲቀበላችሁስ ምን አይነት ነገር ይልክላችኋል የሚለውን ኢሜል ላይ ገብቼ ላሳያችሁ ማለት ነው። እና አሁን ኢሜል ላይ ያለውት እንደምታዩት ሪኩዌስት ቱ አድ ቻናል ኢን ቴሌግራም አይኦ ብሎ አንደኛ ላይ የላከልኝ ኢሜል አለ። ይሄ ሶስተኛ ቻናሌ ነው አድ ሳረግ ማለት ነው። እና እናንተ አንደኛ ቻናላችሁ ነው ማለት ነው የሚመጣላችሁ። ስለዚህ እንደምታዩት you have created a request to add channel muller to telegram.io ካታሎግ እያለኝ። ስለዚህ ይሄን ነገር በ48 ሰዓት ውስጥ እናሳውቃለን ቻናልን ስንቀበል ነው የሚለው። እና ቻናላችሁን ሲቀበላችሁ ደግሞ እዚህ ጋር የሚልክላችሁ ኢሜል አለ። እኔ አሁን አንደኛ ቻናሌን ሲቀበል የላከልኝ ኢሜል አለ። እንደምታዩት ኮንግራቹሌሽን ቻናል ሪዛልት ብሎ የላከልኝ ኢሜል አለ።
ስለዚህ ቻናላችሁን ሲቀበላችሁ ወይም ደግሞ ግሩፓችሁን ሲቀበላችሁ እንደዚህ ይመጣላችኋል። አሁን ልክ ሲቀበላችሁ የናንተን ፕሮሰስ ጨርሳችኋል። ምንድነው የምታደርጉት? አሁን ላይ ቻናላችሁን ተቀብለዋል። ምንድነው የሚላክላችሁ? ኢሜል ይላክላችኋል። በቃ እናንተ ስራችሁን ጨርሳችኋል። ድንገት በቀን ውስጥ 1 2 3 ወይም ደግሞ ቻናል ሜምበራችሁ በጣም ብዙ ከሆነ በጣም ብዙ ኢሜልም ሊላክላችሁ ይችላል። ስለዚህ ምን አይነት ኢሜል ይላክላችኋል የሚሉን ለማሳየት ያህል እዚህ ጋር አሁን እኔ ከዚህ በፊት የሰራሁት ፕሮጀክት አለ። እዚህ ጋር አንድ ፕሮጀክት ልፈልግና ያው ትንሽ ቆየት ብሏል ብዙ ኢሜል ስለደረሰኝ ማለት ነው። እንደምታዩት እዚህ ጋር ፕሮጀክት ይመጣላችኋል። እንደዚህ አይነት ፕሮጀክት ማለት ነው ፖስት የሚደረግ ማለት ነው። ኒው ኦርደር አድቨርታይዚንግ ይላል እና ይሄ በግሩፕ ላይ የሚፖስት ነው ይመጣልኝ። እንደምታዩት ይሄ አድቨርታይዘር ለ24 ሰዓት የሚቆይ ማስታወቂያ ይፈልጋል። በዚህ ማስታወቂያ ደግሞ እናንተ ለ24 ሰዓት የሞላችሁት $1 ነው። ስለዚህ ይሄን ማስታወቂያ ገብታችሁ በምትፖስቱበት ሰዓት $1 ያህል ይከፈላችኋል ማለት ነው። ስለዚህ አሁን ይሄን ምን እንደምታደርጉት ሪተርን ትሩ ዘ ሰርቪስ ሚላለ ወደዛ ተመለሱና ቻናላችሁ ላይ ምን እንደምታደርጉ አሳያችኋል። ፎዝ አድርጌ ልመለስ ማለት እና እዚህ ጋር እንደምታዩት ፕሮጀክት ይለኛል። አንድ ፕሮጀክት አለኝ የጨረስኳቸው ነው። ለእናንተ ግን ለማሳየት በስክሪን ላይ አሳያችኋለሁ ካስፈለገ ማለት ነው። ልክ እናንተ አንድ ፕሮጀክት ምትላለች እሷን ስትጫኑ ስለ ፕሮጀክቱ ዝርዝር መረጃ ያመጣላችኋል። ቻናሉ ሊንኩ ይሄ ነው። ታይም ሌፍት አለ። ፕራይስ ደግሞ $1 ነው። ኤዲት ቴክስት ወይም ደግሞ እናንተ በቻናላችሁ ላይ የምትፖስቱት ሊንክ እዚህ ጋር በቀላሉ ተቀምጦላችኋል። ስለዚህ እዚህ ጋር ምንድነው የምታደርጉት? ይሄ እናንተ መፖስት ያለባችሁ ሊንክ ነው። እዚህ ጋር ኮፒ ዘ ቴክስት የሚላለ ኮፒ ዘ ቴክስት ምትሆን ትጫኑና ቴክስቱ እናንተ ቻናል ወይም ደግሞ እናንተ ክሊፕ ቦርድ ላይ ኮፒ ሆነላችኋል። ልክ ኮፒ ካደረጋችሁት በኋላ ምንድነው የምታደርጉት? በስክሪን ላይ እንደምታዩት ነው። ያው በቪዲዮ ያሳያችሁ ነው። ከዚህ በፊት የሰራሁት ፕሮጀክት ነው እና በስክሪን ላይ እንደምታዩት ወደ ግሩፓችሁ ወይም ደግሞ ወደ ቻናላችሁ ትገባላችሁ። ለኔ የደረሰኝ የግሩፕ አድቨርታይዝመንት ነው። ግሩፕ ላይ ገባለሁ። ከዛም እንደምታዩት ሊንኩን ኮፒ አድርግና አታች እንዳደርግ የነገረኝ ፎቶ ነበር። እሱን ፎቶ አስገብቼ ሊንኩን ፖስት አደርጋለሁ። ልክ ፖስቱን ከፖስትኩ በኋላ ልክ ፖስቱን እጫናለሁ። ከዛም በብዛት ቴሌግራም ቻናል ያላችሁ ታውቃላችሁ ኮፒ ሊንክ የሚላል ኮፒ ሊንክ ምቷን ተጫናላችሁ። ከዛም ልክ ሊንኩን የራሳችሁ ግሩፕ ላይ ፖስታችሁበትን ማረጋገጫ ሊንክ ኮፒ ካደረጋችሁ በኋላ ወደዚህ ዌብሳይት ተመለሳላችሁ። ወደዚህ ዌብሳይት ተመለሳችሁ ሴንድ ቬሪፊኬሽን ይላል በስክሪን ላይ እንደምታዩት ሴንድ ቬሪፊኬሽን ምትሏን ስትጫኑ እናንተ መፖስታችሁን የማረጋገጫ ሊንክ ይጠይቃችኋል። እዛ ላይ ቅድም ኮፒ ሊንክ ያደረጋችሁት መታችሁ እዚህ ላይ ፔስት ታደርጉና ትልካላችሁ። የዛኔ ቻናላችሁ እንደዚህ ይልላችኋል አንደር ሞዴሬሽን ይላላችኋል ማለት ነው። የዛኔ ያን አድቨርታይዝመንት የላከላችሁ ሰውዬ ገብቶ በዛ ሊንክ ቼክ ያደርግላችሁና ልክ እናንተ በስርዓት መፖስታችሁን ቼክ ካደረገ በኋላ ልክ 24 ሰዓቱ ወይም ደግሞ እሱ እንደፈለገው 24 ሰዓት ነው። ልክ 24 ሰዓቱ ሲያልቅ ምን ያደርጋል? እዚህ ጋር እንደምታዩት ሁለት ፕሮጀክት ኮምፕሊት አድርጋለሁ ኮምፕሊትድ ይላችኋል። የዛኔ ባላንሳችሁ ወደ አካውንታችሁ ይገባላችኋል ማለት ነው። ስለዚህ እንደዚህ ያደርጋችሁ ገንዘብ መስራት ትችላላችሁ። አንድ ፕሮጀክት ካንስል አድርጌያለሁ ጀስት ተደራራቢ ስለላከ አድቨርታይዘሩ አልፈለገም ነበር ካንስል አድርጌያለሁ እና ለእናንተ የተላከላችሁን ማስታወቂያ ወይም ደግሞ ፕሮጀክት በ24 ሰዓት ውስጥ ብቻ ነው ፖስታችሁ ሁሉ ነገር ጨርሳችሁ አፕላይ ማድረግ ያለባችሁ ማለት ነው። 24 ሰዓት ካለፈ ያመልጣችኋል ስራው ማለት ነው። ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ። አሁን እሺ የፖስተትን ገንዘብ ሰራን እንበል። የሰራኑን ገንዘብ እዚህ ጋር ነው የምናገኘው። የቅድሙ 3 ነጥብ አለች እሷን ስንጫን እንደነገርኳችሁ እንደቅድሙ ባላንስ ያሳያቸው። እኔ አሁን ወደ $2 ሰርቻለሁ። ቴሌጋ አይኦ ደግሞ ለራሱ የሚቆርጠው 20% ወይም ደግሞ 11% ያህል አለች። እሷን ቆርጦ ለኔ ከ$2 1.82 ሳንቲም አስቀርቶልኛል። ደግሞ አሁንም እየሰራ ያለው ፕሮጀክት አለ ለ24 ሰዓት የሚቆይ ማለት ነው። ልክ ያም ሲያልቅ እንደቀደመው እንዳያችሁት አንደር ሞዴሬሽን የሚለው ልክ ያ ሲያልቅ $1 ወደ ባላንስ ያስገባልኛል ማለት ነው። ስለዚህ አሁን ብሩን እንዴት እንደምታውጡ ላሳያችሁ። እዚህ ጋር አይታችሁ ኮን ፕሮፋይል ማይ ፕሮጀክት ምናምን ከሚለው ታች ቶፕ አፕ ፈንድ እና ዊዝድሮ ፈንድ አለ። ቶፕ አፕ ማለት ወደዚህ ዌብሳይት ብር ለማስገባት ነው። ዊዝድሮ ፈንድ ደግሞ ከአላችሁ ባላንስ ላይ ወደ ራሳችሁ አካውንት ብሩን ለማውጣት ነው። ስለዚህ ዊዝድሮ ፈንድ ነው የሚፈልገው። ዊዝድሮ ፈንድ እጫናዋለሁ። የዛን ሰዓት ላይ ሜቶዱን ያሳያችኋል። ክሪፕቶ ከረንሲን በቅርቡ መቀበል ጀምሯል። ስለዚህ ከተወሰነ ጊዜ በኋላ ከፈለጋችሁ በዶጅ ኮይን በቢትኮይን በተለያዩ ክሪፕቶ ከረንሲዎች ማውጣት ትችላላችሁ። አሁን ላይ ያሉትን ሜቶዶች አሳያችኋለሁ። ስለዚህ ዊዝድሮ ፈንድ ምትሏን እንጫናለን ማለት ነው። ልክ ዊዝድሮ ፈንድ ምትሏን ስትጫኑ እንደዚህ አይነት አማራጭ ያመጣላችኋል። እንደነገርኳችሁ ክሪፕቶ ከረንሲም ከተወሰነ ጊዜ በኋላ መቀበል ይጀምራሉ። አሁን ላይ ያለው በክሬዲት ካርድ በፔነር እና በፔፓል ነው። ስለዚህ እናንተ በምትፈልጉት መንገድ ማውጣት ትችላላችሁ። ገንዘቡ ለማውጣት ለምሳሌ አሁን በፔፓል በመርጥለት ምን ያደርግልኛል? ሚኒመም አማውንት ገንዘቡ ለማውጣት $10 ነው። $10 ማለት ደግሞ በጣም ቀላል ነው። ጀስት 11 ፖስት ብትፖስቱ በቀላሉ $10 ትሞላላችሁ። 11 ፖስት ማለት በጣም ቀላል ነው። እኛ ለክሮስ ራሱ በጣም ብዙ ፖስቶችን ቻናላችን ላይ ምን
የምንፖስተው። ነገር ግን 11 ፖስት በመውሰድ $10 መሙላት እንችላለን። ስትሞሉ በፔፓል ከፈለጋችሁ እዚህ ጋር የፔፓል ኢሜይላችሁን ታስገባላችሁ። ልክ ኢሜይላችሁን ካስገባችሁ በኋላ አማውንት ይላችኋል። አማውንት ላይ ደግሞ ማውጣት የምትፈልጉትን አማውንት ታስገባላችሁ $10 በላይ ማለት ነው። ከዛም በኋላ ዊዝድሮው ትላላችሁ። ቀጥታ ወደ ፔፓል ወይም ደግሞ ወደ አስገባችሁት ፔኖር አካውንት ገንዘባችሁ በቀላሉ ይላክላችኋል ማለት ነው። እንደዚህ ያደረጋችሁ በቀላሉ ገንዘብ መስራት ትችላላችሁ ማለት ነው። ይሄ መረጃ ብዙዎች ጋር እንዲደርስ ሼር አድርጉላችሁ። ቪዲዮን ከወደዳችሁ ላይክ እንዳትረሱ። ለቻናላችን አዲስ ሆናችሁ ደግሞ እንደዚህ አይነት ጠቃሚ መረጃዎችን ስለምታገኙ ቻናላችንን ሰብስክራይብ አድርጋችሁ ደግሞ ተመመጫን የቻናላችን ቤተሰብ ይሁኑ። በቀጣይ ጠቃሚ መረጃ ይዤላችሁ ቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።